ጉዳት የደረሰባቸውን የጤና ተቋማት አገልግሎት ወደነበረበት ለመመለስ የአዲስ አበባና የፌደራል ሆስፒታሎች ከተጎዱ ሆስፒታሎች ጋር የተጀመረው የጥምረት ድጋፍ መቀጠሉ ተገለጸ። የጤና ሚኒስቴር በመግለጫው አሸባሪው የጥፋት ቡድን ካደረሰው ጉዳት ጋር ተያይዞ በሰሜናዊው የሀገሪቱ ክፍል በሺዎች የሚቆጠሩ የጤና ተቋማት የወደሙ ሲሆን እነዚህን የጤና ተቋማት ወደነበሩበት ለመመለስና አስፈላጊ የሆነውን የጤና አገልግሎት በተቻለ ፍጥነት መስጠት እንዲጀምሩ የተለያዩ ስራዎች እየተሰሩ ነው ብሏል። የሁሉም ባለድርሻ አካላት ተሳትፎ ከፍተኛ ጠቀሜታ ስላለው የጤና አገልግሎትን ደረጃ በደረጃ መልሶ ለማቋቋም ጤና ሚኒስቴር ከነደፈው እቅድ አንዱ ከክልሎች ከፌደራልና ዩኒቨርሲቲ ሆስፒታሎች ጋር በመተባበር የተጎዱ ተቋማት ጋር ጥምረት በመፍጠር መደገፍ እና አገልግሎት ማስጀመር መሆኑንም ገልጿል። በአሁኑ ሰዓት ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የደሴ ሆስፒታልን፣ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የከልዋን ሆስፒታልን እና ቦሩሜዳ ሆስፒታልን፣ አቤት ሆስፒታል የባቲ ሆስፒታልን፣ የካቲት 12 ሆስፒታል የወረኢሉ ሆስፒታልን፣ ምኒልክ ሆስፒታል የመሃል ሜዳ ሆስፒታልን፣ ጥሩነሽ ቤጂንግ ሆስፒታል የከሚሴ ሆስፒታልን፣ ኤካ ኮተቤ ሆስፒታል የሐይቅ ሆስፒታልን፣ ራስ ደስታ ሆስፒታል የደብረ ሲና ሆስፒታልን፣ አለርት ሆስፒታል የኮምቦልቻ ሆስፒታልን፣ ዘውዲቱ ሆስፒታል የደጎሎ ሆስፒታልን፣ ጋንዲ ሆስፒታል የሞላሌ ሆስፒታልን፣ አማኑኤል ሆስፒታል የአእምሮ ጤናና የስነ ልቦና ማህበራዊ አገልግሎት ድጋፍ ለሁሉም ሆስፒታሎች እንዲሰጥ ስምምነት ላይ መደረሱንም ጤና ሚኒስቴር በመግለጫው አመላክቷል። እነዚህ ሆስፒታሎች በአፋጣኝ ስራ ለማስጀመር ከክልሉና ከጤና ሚኒስቴር ጋር እየሰሩ ቢሆንም እነዚህን ሆስፒታሎች ሙሉ ለሙሉ ወደነበሩበት ለመመለስ አሁንም ከፍተኛ መዋለ ንዋይና ድጋፍ ስለሚያስፈልግ ሁሉም የሚመለከተው አካል ድጋፍ እንዲያደርግ የጤና ሚኒስቴር ጥሪ አቅርቧል።